በስመ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉዳን የተባላችሁ የልዑል እግዚአብሔር ቤተሰቦች የቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መአት ሰአሊተ ምረት እማምላክ ወላዲተ አምላክ ወዳጆች በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን አምላካችን እግዚአብሔር ለዚህ ሰዓት ስላደረሰን ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው ዛሬ አንድ ነገር ላስተምራችሁ ላሳያችሁ ወደድኩ አሁን ያለንበት እንደ አባባል እንደ ልምድ ከአሮጌው ዘመን ወደ አዲሱ ዘመን የምንሸጋገርበት እንላለን ዘመናት ግን ሁልጊዜ አንድ ናቸው የሚለውን ትኩረት ነው የምናገረው የሚለወጥ ቀን የለውም መቁጠር ብቻ ነው ግን እግዚአብሔር ፈቅዶ በአራቱ ወንጌላውያን ሰይሞልን አራቱ ወንጌላውያንን ሰምተን የበረከት ሰዎች እንድንሆን አባቶቻችን ስርዓት ሰርተውልናል እንግዲህ በዚህ ስርዓት መሰረት እያንዳንዱ አመት ። ተሰይሟል ማቴዎስ ማርቆስ ሉቃስ ዮሐንስ በሚል በአራቱ ወንጌላውያን ተሰይሟል አሁን ላሳያችሁ ወደድኩ ምላችሁ ሁለት ነገር ነው ሁለት ነገር እንድታውቁ ፈልጋለሁ ዛሬ አንድ ዘመኑ ማቴዎስ ነው ዮሐንስ ነው ማርቆስ ነው ወይስ ሉቃስ ነው ወይስ ምንድን ነው ይሄ ዘመን የሚለውን የምታቁበት አንድ የሂሳብ ስሌት ትነግራችኋለሁ ሁለተኛ ደግሞ የምነግራችሁ እናንተ የተወለዳችሁበት ዘመን ምንድን ነው በምን ዘመን ተወለዳችሁ በዘመነ ማቴዎስ ነው የተወለዳችሁት በዘመነ ማርቆስ ነው የተወለዳችሁት በዘመነ ሉቃስ ነው የተወለዳችሁት በዘመነ ዮሐንስ ነው የተወለዳችሁት እስቲ ሁለቱን መልስ ለመስጠት ሞክሩ እስቲ ጻፉ ከፈለጋችሁ አሁን መጻፍ ትችላላችሁ ለምሳሌ አንድ ዘመን በምን እንደምታውቁት አሁን ሰሞኑን ያው እንግዲህ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ልንሸጋገር ነው ሚል እየሰማችሁ ስለሆነ በዛ ልታቁ ትችላላችሁ ሌላ ጊዜ ግን ዝም ብሎ ምንድነው ዘመኑ አሁን ልንል እንችላለን እሺ እሱም ይሆን ሌላው አሁን እያንዳንዳችሁ እስቲ በዚህ ሰዓት አሁን እየተማራችሁ ያላችሁ እናንተ የክርስቶስ ወገኖች የእግዚአብሔር በረከት ይደርባችሁ በሁላችሁ መብርሃን አትለያችሁ ወይም ደግሞ የማንንም የምትፈልጉትን ሰው እናታችሁ አባታችሁ በዘመን ምን ተወለዱ ወንድሞቻችሁ በዘመን ምን ተወለዱ እህቶቻችሁ ልጆቻችሁ እራሳችሁ እስቲ መጀመሪያ በምን ዘመን ተወለዳችሁ ጻፉልኝ ዘመኑን በእርግጠኝነት አንዳችሁም አትጽፉም አላቅ ድንገት ምንድንገት ካላላውቅም እኔ ምለው ግን አንድም ሰው አይጽፍም አሁን ይህን ከነገርኳችሁ በኋላ ግን ትጽፋላችሁ ትናገራላችሁ ታውቃላችሁ እስቲ ከፈለጋችሁ አውቃለው በዚህ ዘመን አውቃለው አላውቅም አውቃለው አላውቅም አሁን አውቀዋለው ዘመኑን አላውቀውም በሚል ከፈለጋችሁ በዚህ ዘመን ብላችሁ ማቴዎስ ማርቆስ ሉቃስ ዮሐንስ ብላችሁ ጻፉ እሺ እየጻፋችሁ ያላችሁ አላችሁ አውቀዋለሁ አላውቀውም መልካም ልንገራችሁ ዘመናት በአራት ተከፍለዋል አንዱ አመት እንደገና በአራት ተከፍሏል ዘመናት በአራት መከፈላቸውን በሌላም ትምህርት አይተናል እናያለንም በአራቱ ወንጌላውያን ተከፍሏል የአራቱ ወንጌላውያን በረከት ይደርባችሁ የቅዱስ ማቴዎስ በረከቱ የቅዱስ ማርቆስ ረድኤቱ የቅዱስ ሉቃስ ጸጋው የቅዱስ ዮሐንስ ሞት ያልነካው የእሱ በረከት ይደርባችሁ በእነዚህ ተሰይመዋል ማቴዎስ 28 ምዕራፎ ይጽፏል ማርቆስ 16 ሉቃስ 24 ዮሐንስ 21 ምራፎችን ጽፈዋል እነዚህን አንድ ላይ ብንሰማ የበረከት ሰዎች እንሆናለን የቅርታ ሰዎች የፍቅር ሰዎች እንሆናለን ነው ለማንኛውም አሁን ለምሳሌ የምንጀምረው ዘመን ዘመነ ማቴዎስ ነው 2013 2012 ዘመነ ምን ነበረ ዘመነ ዮሐንስ ነበረ ይሄን በምን ልናቅ እንችላለን ለሚለው ቀላል ሂሳብ ልንገራችሁ አመተ ምረቱን ለአራቱ ወንጌላውያን ታካፍላላችሁ አመተ ምረቱን ለምሳሌ 2012 ነበር አይደለም አሁን ያለንበት አሁን ምንቀይረው 2012 ነው 2012 ለአራቱ አካፍሉት ለአራቱ ወንጌላ ሲታካፍሉ ለአራት ማካፈል ማለት ነው ቀሪው ስንት ይመጣል ይህን ከትምህርቱ በኋላም ሞክሩት ቀሪው 2012ን ለአራት ስታካፍሉ ቀሪውም እንደሚመጣው ዜሮ ነው ዜሮ እሺ 2013ን ደግሞ ለአራት ታካፍሉ? ቀሪው አንድ ይሆናል እንደገና የሚቀጥለው አመትን 2014ን በቸሪ አድርሰን እግዚአብሔር ሀገራችንም ሰላም ያድርግልን 2014ን ለአራት አካፍሉ ቀሪው ሁለት ይሆናል የሚቀጥለውን ደግሞ አካፍሉ 2015ን ለአራት 2015 እመብርሃን ከነ ልጇት አድርሰን 2015ን ለአራት ስታካፍሉ ቀሪው ሶስት ይሆናል ሌላ ቀላል የሂሳብ አሰራር ደግሞ ላሳያችሁ ብዙ ጊዜ ትምህርት ቤት ሆነን ስንማር አንዳንዴ ማትስ የተማራች ሰዎች የተለያየ የምንሰራቸው አሰራሮች አሉን ቀለል ለማድረግ ለምሳሌ ረጅም የሆነ ካልኩሌሽን ሲሰጠን ብዙ ጊዜ እኛ ቦርድ እንለው ነበረ ቢኦ እንደዚህ ያደረገ መጀመሪያ ብራኬት ውስጥ ያለው ነው ከዛ ኦፍ ማጣፋት ነው ከዛ መልቲፕሊኬሽን ነው እንደዚህ ወደታች በአብሪቬሽን ይዛቸዋለን ቦርድ ኤ አዲሽን ነው መደመር ነው እንዲህ እያለን እስተ ሰብትራክሽን እስተ መቀነስ ድረስ በቅንፍ መጀመሪያ ቅንፍ ውስጥ ያሉት ካልኩሌሽን መደረግ አለባቸው ቱ ፕላስ ፎር ብራኬት ፋ ሰ እንደገና ብራኬቱን ተዘግቶ ታይምስ ቢል የትኛው መቅደም እንዳለበት በትምህርት ቤት አለም ያለፋችሁ ብቻ እሱ አሁን ምን ይቅርብን ይቅርብን እሱ አሁን ዋናዋ ችን ዘመኗ ነው ውቁልኝ ዘመኗ ነው ስለዚህ ቀላል ደግሞ ነገር ልንገራችሁ ያልኳችሁ ለምሳሌ አሁን ሁለት ሺ 12 ነው ያለ ነው ወደ 2013 ልንገበረ 2012 ስታካፍሉ እንዳለ ሁለት ተውት ተውትና 12 አካፍሏት አካፍሏት ሁለት ለአራት ስታካፍሉ ስንት ጊዜ ደርሰዋል ሁለት ጊዜ አይ ሁለት ጊዜ ለምን ሁለት አራት ስንት ነው 8 ከ ላይ 8 ስንቀንስ ስለዚህ ካራት በልጧል ስለዚህ እንደገና አንድ ስለዚህ እና ካፍለው ለሶስት ለሶስት እናካፍለው ምክንያቱም በዛኛው ምክንያቱም ቀሪ አራት ስላለ አራት ራሱ መካፈሻ ምስ ሳይሆን አራት ስለዚህ አስራሁለትን ሁለትን ለሁለት ብናካፍል ስምንት ነው ከአስራ ሁለት ስምንት ብንቀንስ አራት ነው አራት ነው አራት ራሱ ሊደርስ ስለሚስል ስለዚህ አራት ራሱ ምን ይሆናል ይካፈላል አራት ለአራት ስለዚህ አስራ ሁለት ለአራት የሚካፈለው ሶስት አራቶች አሉት አስራ ሁለትን ለአራት ስታካፍሉ የምታካፍሉት ሶስት ጊዜ ነው ስለዚህ ሶስት ጊዜ አራት አስራ ሁለት ነው ስለዚህ አስራ ሁለት ሙሉ በሙሉ ስለሚደርሰው ቀሪ ስለማይኖር ዜሮ ነው ዜሮ በሚሆንበት ጊዜ አልቦ በሚሆንት ጊዜ እንዳልኳችሁ ዘመኑ ዘመነ ዮሐንስ ነው አለቀ ዜሮ ሲሆን አመተ ምረቱ ለአራት አካፍላችሁ ዜሮ ሲሆን ዘመነ ዮሐንስ ነው አሁን የምንጀምረው ስንት ነው 13 2013ን ማካፈል ይችላል እንዳለ 2000ን ተውትና 13ን አካፍሉ ለአራት ወንጌላውያን ለአራት ወንጌላውያን አስራሶስትን አካፍሏቸው ስንት ስንት ጊዜ ይደርሳቸዋል ሙሉ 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 ስንት ይደርሳቸዋል ሶስት ሶስት ጊዜ ይደርሳቸዋል ሶስት ጊዜ አራት ስንት ይመጣል አስራ ሁለት ስለዚህ ስንት ነው እኛ ያለን 13 ከ13 ላይ 12 ስትቀንሱ ቀሪያችሁ ስንት ነው አንድ ወንጌላዊ ማን ነው የመጀመሪያ ወንጌላዊ ማቴዎስ ነው አንድ ቀሪ ሲሆን ሁልጊዜ ማቴዎስ ነው ቀጥሎ 214ን አካፍሉ ስላችሁ 14ን ለ12 ስታካፍሉት ለአራት ስታካፍሉት ቀሪ ሁለት ነው ወንጌላዊ ማርቆስ ነው ቀሪው ሶስት ሲሆን ወንጌላዊው ሉቃስ ነው ልብ በሉ ቀሪው አንድ ሲሆን ማን ነው ማቴዎስ ነው የመጀመሪያ ወንጌላዊ ማቴዎስ ነው ቀሪው ሁለት ሲሆን ሁለተኛ ወንጌላዊ ማርቆስ ነው ቀሪው ሶስት ሲሆን ሶስተኛ ወንጌላዊ ሉቃስ ነው ቀሪው ዜሮ ሲሆን አራተኛ ወንጌላዊ ቅዱስ ዮሐንስ ነው ዘመኑን በዚህ ማወቅ ትችላላችሁ ምን ዘመን ላይ ነው ያለሁት ስትሉ አመተ ምረቱን ለአራቱ ወንጌላውያን ስታካፍሉ የሚቀረው ቀሪ ቁጥሩ ወንጌላውያኑን ያሳያችኋል አሁን ይሄን ካወቃችሁ ዘመኑን ለማወቅ ቀላል ዘዴ ነው ከዛ ቀጥሎ ደግሞ የተወለዳችሁበትን ወይም ሰው የተወለደበትን እናታችሁ አባታችሁ ወንድሞቻችሁ እቶቻችሁ ዘመን ማወቅ ከፈለጋችሁ የራሳችሁ መጀመሪያ ያውቁ በስንት ዓመተ ምረት ተወለዳችሁ በ1950 የተወለደ ሰው ለአራት ማካፈል ነው በ1970 የተወለደ ሰው ለአራት ማካፈል ነው በ በ198 የተወለደ ለአራት ማካፈል ነው በ1990 የተወለዳችሁ ካላችሁም ለአራት ማካፈል ነው ለአራት ስታካፍሉት ቅድም እንዳልነው ቀሪውን ስታገኙት ቀሪው አንድ ከሆነ ማቴዎስ ዘመን የተወለዳችሁት ቀሪው ሁለት ከሆነ በማርቆስ ዘመን የተወለዳችሁት ቀሪው ሶስት ከሆነ በዘመኑ ሉቃስ ተወልዳችኋል ዜሮ ከሆነ ደግሞ በዘመነ ዮሐንስ ተወልዳችኋል ይሄ ሁሉ የተደረገው እንግዲህ አባቶቻችን ዘመናቱን በዚህ የሰየሙት በረከት እንድናገኝ የፍቅር ሰዎች እንድንሆን ከእግዚአብሔር እንድንገናኝ ወንጌሉ የኢየሱስ ክርስቶስ ነው ጸሐፊዎቹ አራት ናቸው እነዚህ አራቱ ጸሐፊዎች በአራቱ አፍላጋት ይመሰላሉ በኦሪዘ ፍጥረት ምዕራፍ ሁለት ላይ ያሉትን ነጊዮን ኤፍሮስ እነ ጤግሮስ እነ ኤፍራጥስ ስትመለከቷቸው እነዚህን አራቱ ወንዞች እና የኤፌሶንን ስታዩ እነዚህ አራቱ ወንዞች አለምን ከገነት ስር መንጭተው እንደሚያጠጡ አራቱ ወንጌላውያን ደግሞ ከአንድ ጌታ ያገኙትን ወንጌል ለእኛ የህይወት ዋይሆን ዘንድ ያጠጡናል እነዛ አጠጥተው እንደሚለመልም እኛም በመንፈሳዊ ህይወት እንለመልማለን ስለዚህ በየዘመናቱ ባለው ሁሉ የት ዘመን እንደተወለድን በዚህ እናቀዋለን ዘመኑ ምን እንደሆነም በዚህ እንረዳለን ያስተማርኳችሁን ለሌላ አስተምሩ ካሁን በኋላ መቼ እንደተወለዳችሁ አውቃችኋል ሰምታችሁትም በእርግጠኝነት አታቁም ይሄንን ጊዜ ገልጨዋለሁ በትምህርት ግን እያንዳንዳችሁ በዚህ ሂሳብ ስሌት ማወቅ ትችላላችሁ የቅዱስ ማቴዎስ የቅዱስ ማርቆስ የቅዱስ ሉቃስ የቅዱስ ዮሐንስ በረከት በእናንተ ላይ አድሮ ይኑር ሰላም ሁኑልኝ እግዚአብሔር ይባርካችሁ ይቀድሳችሁ ፊቱንም ያብራላችሁ አሜን